سوسيون سمي سلامنا شول دسمبات تبالالون يمات اوت كشين شيشونو جيتا يسوسي بارك جيتا درجا لينا جر يا اكزاب هير بهيوتي لايك اسبتا وي فوس اتر غولينيا جيتا نمسكنوت جيتا نسيولا جمع مسكنولات يهون لينا جر اني توتي بات ام يا ماينا برا بدا فو بزيور سباتينيك ان غاستوس جابتشينا برك اقوستيلي يا وقال اوت قالين يا وبساتو انديهم درقا كبر لا يسوس يهنلت وغانوتشي لا كانسر مدانيت يلدوم لا اتش اي في مدانيت يلدوم مدانيت يا نازريتو يسوس كريستوس بيشانو جيتانا مسكينو هللويا ابوستل زماني يبارك جيتا يبارك باونات انتن يسطو جيتا سمو يبارك هللويا هللويا لومبي غلطي نظره يسوسين اتيون يا انوار موك شينشين ستيم يچان يوكوك يا توت ويم انو جاب كانسر يا كم جاب يوكويم يا ابوستيل متوسغارين كانسر تفوسشال ويم كانسرين سوي لاتو يا قال في سكمنن اي ساعه انيم يچان فوس يوكويم كبر لا يسوسيون لغيتا سي ادسو يا جلوچوا سوي على جالتشو يتوت كانسر بشتانا بربينو متلوبا بتعمل تشنك نمبر بتعمل سك أي نمبر جستوس قار أنت عن دعبة عند زيالك إخيار كزيسا جمرو كتوت كانسر فوسو شالالك هي جت مرام مركون أيو كوسلم نمبر وجاو درك كانسرو ميلم نس أوت إشالو يا لشرو لكن هذا زيالو صوتو جسيا أب تبوستي أو نس أوت إشال يلم منم كوسلم تفا منم أولو سلام ورا أولو بزي ميديا لاي بزو نغر متلوت الله افاچون سبسبو اپوستلين الفو يمسرا املاك الله نو غاستوس غبتاچو قيمسو يسوس جيتانو فاوس الله يا بحديانيا مناغرالو جيتا يبارك والله واتقمولي فاو فايم يوكو غاتيم يوكو يسوس جيتانو قوبانو هانقا افاكو ميديا نو وچاكاميكين واتقمولي تيالو ما قرارالو ما يسوس لزلالام جيتانو اسكي ولحتم ابوستلين باركوت جيت هاي بارك غروميه لا كاسوات ناي سو بغودات لا يالنا تفوسو يليا سو بساتو تچنقالچ ملكوا نيغروا بتام ازنالچ يسوع جيتانو امين سو باندين دي يغيران ميا موسال بشتنيا ايتشنات ايتنات او ازي عندك فانتونا فانتونا ناي فانتو لكيتا يتال كبر دس يالو سوست السلام ما دستاي اي يسوس لو لاني من منجي يما يتكا لو يا زلالمي Sayo kabune buskupet, sayo gana gana ilale, sayo merkunda genya sao, sayo bafutu zanbalo, sayo kabune buskupet, sayo gana gana ilale, sayo merkunda genya sao, sayo bafutu zanbalo, salami ma, destai ma, Yesus naulane, mena mena ge. My cow, no, he is a lot of me. Sayo cabin of Buscopet, Sayo Ganagan, I know, Sayo Mercondagan, yourself, Sayo Batu, I know, Alara Kumbi, Alamar, the more bonnet, Thomas Gan, Alagome, hello. Amen. ያንዱ ምስጋና ሳይርክ ሌላ ምስጋና አለ። አሜን። አሜን። አንቱ እንኳን ደስ አለሽ። እግዚአብሔር ይመስገን። አንኩ ደሞ ዛሬ ሳምንት አንቺ ልትመሰክሪ እኮ ነው። ከዛሬ ማታ ጀምሮ ታጋላችሁ አሁን ለሶፎስ ምንም የታገለው ጉዳይ የለም። አንድ እይተ ታማለች ግራስነ ጌታ ሳይ ፋንቱን አፈወስኳታለ። لگے تھا سیدھے سے آ رہا سو یسوسا تھانے نا دم دو گلا سائے آنے تو ہالیلویا
አንዳነ ታግለ ምን ጸልየው ነገር አለ ያለቀ ኮን ያለቀ ነው አሁን ታገ ያንቺ ጉዳይ የሚሰራ ጉዳይ የለም ከዛሬ ማታ ጀምሮ የተኛን በሽታ ካንቺ ተነስተዋል አሜን እጅ ነገ ቼክ አድርገና ዛሬ ሳምንት ለምዝጋን ትመጣላችሁ አሜን ለጌታ አለልታ ጨብጨባስቲ አዳነ ቸየለ ይባላል ከዚህ ከወላይታ ሶወደ ካረጋ ያራዳ የእግዚአብሔር ስም የተባረከ ይሁን መጀመሪያ እኔ የተፈወስኩ ሳላቅ ነው በቃ በጣም ታመም ያለው ለሰው የማይነገር ሰዓቱ ለማሳጠር ነው የማይነገር ነገር ነው በጣም ይታመማለው የጉበት በሽታ አመኝ ነበር በዛ ታመም በቃ ያላነሰ ለሰው አንድ ቀን ታሞ የሚያቅሰው የምታሰብ አይደለም ጌታ አስቦኛል አመኛ አይደለም ሳላምን ነው ያሰበው እሱን ለመስጋና ምስጋና ምስክርነት ያላችሁ ሰዎች ቁሙ አለኝ በሳቱ ደግሞ አንድ ሁለት ወር ይሆንልኛል ደም ይፈስብኛል ጌታ ወይ ምን ሆኜ ነው እኔ ለማልናገር ለሰው የማይነገር ነገር ነው አስበኝ ጌታ ወይ በቃ እኔ አሁን ይሄንን ተብሎ ከታዘዘ የደርሳለሁ ጌታ ወይ ያልኩ ከገበያ ተመለስኩ ተመልሼ የሱ ቻናል እንዲሁ ከፍቼ ሲያይ ኮንፈረንስ ነበር በቃ ፋውስ ያዛረ ነው እኔ ተፈውሻለሁ ጌታ ወይ አንተ አድነኸኛል በቃ ለኔ ብዙ ትራራለህ ጌታ ወይ በጣም አመሰግንኩ መጣው ምስክርነት መስክሩ የምት መስክሩ ሰዎች እንዳትፈሩ አለኝ እሺ ጌታ ወይ እኔ ናገንተኛል ፈርቼ ትቼ ነበር ተነሳው በዛ አይነ ጸል ያለው አለ ተነሳውትና መጣውት መስከርኩ ሁለት ወር ይልኛል ደም ይፈስብኛል ጌታ ወይ በቃ አገኘኝ ያልኩ መስከርኩ እጁን በራ የራሱ እጅ በኔ ላይ እንዲው ጫነኝ ሲጭን በቃ እስከዛሬ ደም ይባል ነገር አቆመ ሁለተኛ ደሞ ለጌታ አስቲ ደስ ያለው ሰው ያጨበጨባ ሁለተኛ ሐሙስለት እዛች ጋር እሱ ከለለ ወንድሙን አገኛለሁ ልጅ አማት ነበር በቃ ከተወለደ ጭቀኝ ምሮበሽተኛ ናት ከታ ወይ ምን ላድርጋት ምታስተቆለ ለንተታ ድጋለች ካንተ ጋር ትወላለች እሺ ከሆነ እነን አጣዘጋየ ለማልናገር ይልኩ አገምበት ለመሄድ አትውሰጂ አገምበት ከሄደች ትሞታለች አሉኝ ወይኔ ጌታ ወይ ቀበቃል ሰጠኛል ከነት ነጥቃለኝ ካንተ ነው የተላከው ከጠላት ነው አንተ ታስመልጣለህ ይያልኩት እሱ ካጠው በርግጥ ወንድሙን አገኛለሁ ካልሆነ አፈሩን ቢሆን ይጀመጣለሁ ይያልኩት ሐሙስለ ዛሬ ሳምንት መጣው ልጄ በጣም እዛ አከባቢ የተቀመጠ ሰው በሳምንት የኖረ ሰው ቢኖር ይኖራል በጣም ትታፈናለች ትታመማለች በቃ እሱን ካላገኘው ጉሩ ምንም አገኛለሁ ሲወጣ አለበለዚያ እግዚአብሔር አይረሳኝም ባለፈው ያዳነኝ ጌታ ዛሬ ይጥለኛል ብዬ አልገምትም አልኩት ይጀመጣዋት የቡዳ ማዳኒት እነሱ እኛና ፋለን ባፍንጫ እንደቃለን ጌታ ከወሰደ ለቤቱ ያሳድጋል ለሱ ሰጣለሁ ካልሆነ ለኔ ከሆነ መላ ይፈጥረኛል እኔ አጸልያለሁ እንጂ አላስነፋም ብዬ ይጀወጣው ስመጣ አስገራሚ ሁኔታ ፕሮግራሙ ሊያልቅስል እሱ መጣ በቃ እንደት ወኝ አገኛለሁ ይያልኩት እየጓጓው ነበርኩ ሰዎቹ እዚህ ጋር ያጸለዩ ነበር በግድ ጌታ የልበን ያቃል ዞር እሱን ያደርጓል ይያልኩት በእምነት እንዲ መጣው ስመጣ ጨለማ ተመታ ብሎ በልጀላ ጭንቅላቷ ላይ እንዲነካ እስከዛሬ ፋውሷ ተረጋ ለጌታ ማን ነው ደስ ያለው ሰው የሚያጨበጨብ ኢየሱስ ያድና እስቲ እጃችሁን ከፍ አድርጉና ድንቁ ኢየሱስ ድንቅ ያደርጋል በሉስ ሶስት ታምራት ነው በቤቷ የሆነው የመጀመሪያ ከበሽታ ሁሉ ክፉ በሽታ ጉበት በሽታ ነው እነት ውሸት ጉበት በሽታ የተማማች ሰው ታቃላችሁ አይኔን ቀይሮ መልክን ቀይሮ ያለህን ነገር ሁሉ አስጥሎ ነው የሚገልህ በጣም ክፉ በሽታ የጉበት በሽታ እግዚአብሔር አምላክ ከዚህ በሽታ እግዚአብሔር ሰው ሐዋርያው ጸልዮልኝ ተፈወስኩኝ ያንን ለመሰክር በወጣውበት ደግሞ ለሁለት ጦር ያክል ተከታታይነት ያለው ደም ይፈሰይ ነበር በጣም ጨነቅ ነበር በጣም አዝን ነበር ለሰዎች እንዳልናገር እንዴት ደም ይፈሰኛል ልበል ግን አመንኩኝ የእግዚአብሔር ሰው መጣ እጁን ሆዴ ላይ ጫነ ከዛሬ ቀን ጀምሮ የደምሽ ምንጭ ቆማል አለኝ ከዚህ ጉባኤ ሳልወጣ የደሜ ምንጭ ቆመ ተፈውሻለሁ ያለች ነው ለጌታ እስቲ ደስ ያለው ሰው ያጨበጨባልስ